ተመልካቾቼ ተመልካቾቼ ይህ 890 ነው። እኔ ደግሞ ማቀርብላችሁ ጥበበ ሰለሞን ነኝ። በዛሬው ዕለትም የኢትዮጵያን የእርስ በርስ ጦርነት ይዤላችሁ ነው የምመጣው። በኢትዮጵያዊነታችን በአሁኑ ሰዓት በየሰዓቱ በየደቂቃው መከታተል ከጀመረን ብዙ ወራትን አስቆጥረናል። እኛም እናንተም እንግዲህ በአሁኑ ሰዓት 890 ይዛላችሁ የምትመጣው ይህን የኢትዮጵያ ጦርነት ነው። ባለፈው ሳምንት እንግዲህ የኢትዮጵያ መንግስት መከላከያውን ከመጠን በላይ ከማስመታቱ የተነሳ ወደ ፓርቲነት ብቻ እንደተቀየረ ማዘዝ የሚችለው መከላከያ ኃይል እንደሌለው 890 ለማሳየት ሞክራ ነበረ። በዚህም ሳምንት መከላከያው ምንም አይነት ያጋጠመው ድል እንደሌለ እና ወታደሮቹን እንዳስማረከ የጦርነት መሳሪያዎቹን እንደተማረከ እንደገና ደግሞ አንድም በየትኛውም ውጊያ ላይ ምንም አይነት እዚህ ግባኝ የሚባል ድል ሳያስመሰክር ኦር ድል ሳያደርግ ሳያሳየን ያሳለፈበት ወቅት ሆኗል። በአሁኑ ሰዓት መከላከያው በጣም በጣም ዝቅተኛ ደረጃ ላይ ከመገኘቱ የተነሳ የክልል ልዩ ሰራዊቶች እየበለጡት ነው። በጦርነት ውስጥም አሁን በምናየው የኢትዮጵያ ጦርነት ውስጥም ያለው የአማራው ልዩ ኃይል በወሳኝነት ደረጃ ቲፒኤልኤፍ እና ቲዲኤፍን በየጦርነት ሜዳው እየተፋለመ ይገኛል። በእውነቱ መከላከያ የሚለው ነገር በጣም ወርዶ ዝቅ ብሎ ከኋላ ነው የሚታየው። በአሁኑ ሰዓት ቲዲኤፍ እና ቲፒኤልኤፍን እየተደረደሩ ያሉት በየጦር ሜዳው ላይ ያሉት ልዩ ኃይሎች ናቸው። ከኢትዮጵያ መከላከያ የበለጠ የአማራው ልዩ ኃይል ጠንካራ የሆነበት ታይም ነው። ከኢትዮጵያ መከላከያ የበለጠ የኦሮሚያ ልዩ ኃይል ጠንካራ የሆነበት ነው። ከመከላከያው የበለጠ የቲዲኤፍ እና የቲፒኤልኤፍ ኃይሎች ጠንካራ የሆኑበት ደረጃ ነው። እንዲሁም ደግሞ የኦሌ ሰራዊት የኦኤልኤ ሰራዊትም ኃይልም እንደዚሁ ከመከላከያው የበለጠ ኃይል የሚያሳዩበት ሆኗል። ፒፒ ፓርቲ ኢትዮጵያን እያስተዳደርኩ እያለ ነው። ፒፒ ፓርቲ አሁንም ማዕከላዊ መንግስቱን ይዤ እያስተዳደርኩ ነው የሚለው ግን በእውነቱ ምንም እንኳን በማዕከላዊ መንግስትነቱ ላይ ቢገኝም ግን ሁሉንም ክልሎች እያስተዳደረ ነው ብሎ ማውራት የማይቻልበት ለበል ላይ ተደርሷል። እንግዲህ ባለፈውም እንደዚሁ የተናገርኩት ምንድን ነው፣ የኢትዮጵያ መንግስት በፖለቲካዊ አስተሳሰብ የፈረሰ መንግስት ነው። በአብዛኛው ያሉትን ክልሎች በሙሉ የማይቆጣጠር መንግስት በአዲስ አበባ ከተማ ላይ ብቻ የተቀመጠ መንግስት ስለሆነ የኢትዮጵያ መንግስት መፍረሷን በአለፈው ሳምንት አሳይተናል። አሁንም ደግሞ በዚህ ሳምንት ደግሞ የበለጠ እየፈረሰች ያለች መንግስት ያላት ሀገር መሆኗን ኢትዮጵያ እየፈረሰ ያለ መንግስት ያላት አገር መሆኗን ኢትዮጵያ የምናስተውልበት ሳምንት ሆኗል። እንግዲህ የዓለም ዲፕሎማቶች፣ አምባሳደሮች እንዲሁም ኢንተርናሽናል የሆኑ ድርጅቶች በሙሉ ያላቸውን ዜጎች በአዲስ አበባ ውስጥ ያሏቸውን ዜጎች በሙሉ እያባረሩ ነው፣ እያስወጡ ነው። ከእልቂት በፊት እንግዲህ አዲስ አበባ በጣም ሰላም ከማጣቷ የተነሳ የዓለም አቀፉ ማህበረሰብ ሰራተኞቹን፣ ወገኖቹን፣ ዘመዶቹን፣ ዜጎቹን የሚያስብላቸውን ማንኛውንም ግለሰቦች ከአዲስ አበባ ውስጥ እያሸሸ የሚገኝበት ሳምንት ሆኗል። እንግዲህ የኢትዮጵያ መንግስት ውድቀት የኢትዮጵያ መንግስትን መፍረስ የሚያሳይ ተጨማሪ የሆነ መረጃ ነው ማለት ነው።
ዜጎች ያለም አቀፍ ዜጎች አዲስ አበባን በተፈጠረው አለመረጋጋት መንግስትን ሳያምኑ ለህይወታቸው ፈርተው ከአዲስ አበባ ከፈረጠጡ መፈርጠት ከጀመሩ የአዲስ አበባ መንግስት እየፈረስኩ አይደለም ቢለን ስሜት ብቻ ነው እንጂ የሚሆነው ፖለቲካዊ አራፍተ ነገር ወይንም ፖለቲካዊ መረጃ ሊሆን አይችልም ማለት ነው። ፖለቲካዊ መረጃ ያለን የኢትዮጵያ መንግስት እየፈረሰች መሆኗን የሚያመለክት ነው የሆነው ማለት ነው። ሶ ምንም እንኳን ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያ መንግስት ጠቅላይ ሚኒስትር ቢሆኑም የሚያዙት የመከላከያ ኃይል የኢትዮጵያ መከላከያ ኃይል የሚሉት በእውነቱ ምንም አይነት ማንንም የማያቆም የኢትዮጵያን ህዝቦች ከአማራው ልዩ ኃይል የማያድን የኢትዮጵያን ህዝቦች ከቲዲኤፍ እና ቲፒኤልኤፍ ኃይል የማያድን የኢትዮጵያን ህዝቦች ከኦሮሚያ ልዩ መከላከያ ሰራዊት ከኦሮሚያ ልዩ ሰራዊት የማያድን መከላከያ ሰራዊት ሆኗል ማለት ነው። ስለዚህ ብቻውን ባዶ የቀረ የአብይ ፓርቲ ብቻ ሆናለች ማለት ነው። እንግዲህ ይሄ ሁለተኛው ሳምንታችን ነው። እንግዲህ የኢትዮጵያ መንግስት ተስፋ ከመቁረጡ የተነሳ በአዲስ አበባ ህዝብ ላይ ጦርነት አውጇል። የፒፒ ፓርቲ የፖለቲካው እንቅስቃሴ ከቢሮ ወጥቶ ከመንገድ ላይ ወጥቶ ከጦር ሜዳ ላይ ሁሉ አልፎ መጥቶ በእያንዳንዱ የግለሰብ ቤቶች ውስጥ ገብቷል። እንግዲህ ምንም እንኳን ፒፒ ፓርቲ የወሰነው በአስቸኳይ ጊዜ አዋጅ ብሎ ቢያውጅም በአዲስ አበባ ማህበረሰብ ላይ ከፍተኛ የሆነ ጦርነት አዋጅ ማለት ነው። ከፍተኛ የሆነ የጦር አዋጅ ማለት ነው። አሁን በአሁኑ ሰዓት የአዲስ አበባ ማህበረሰብ ምንም አይነት ሰብአዊ መብት የሌለው ማህበረሰብ እንደሆነ እና ማንኛውም የፒፒ ፓርቲ አባል ከፈለገ ይገለዋል፣ ከፈለገ ያስረዋል፣ ከፈለገ ያርደዋል፣ የፈለገውን ያደርገዋል ማለት ነው። ስለዚህ የአዲስ አበባ ማህበረሰብ ዛሬ ምንም አይነት እንቅስቃሴ የጦር የሚመስል እንቅስቃሴ ወይንም ሰላሙ የተረበሸ የማይመስል ማህበረሰብ የሚታይባት ከተማ ቢሆንም እያንዳንዱ ማህበረሰብ ቆሞ የሄደው ማህበረሰብ በሙሉ የሰብአዊ መብቱ የተገፈፈ ማህበረሰብ አድርገዋለች ፒፒፒ ፓርቲ። ፒፒ ፓርቲ የአዲስ አበባ ማህበረሰብ ምንም አይነት የሰብአዊ መብት የሌለው ማህበረሰብ አድርገዋለች። ይህ እንግዲህ ከጦርነት የማይተናነስ ነው። በእርግጥም በየቀኑ ፒፒ ፓርቲ በሚሳሳታቸው ስህተቶች ላይ ብዙ ኢትዮጵያኖችን የሚጎዱ ውሳኔዎች በሚወሰኑበት ጊዜ የአዲስ አበባ ማህበረሰብ በአብዛኛው ጊዜ ዝም ብሎ ተመልካች ሆኖ አሳልፈዋል። የኢትዮጵያ መንግስት በትግራይ ማህበረሰብ ላይ ጦርነት አውጆ በሚችለው ነገር ሁሉ የትግራይ ማህበረሰብ ማንንም አንዱን ከአንዱ በማይለይ መልኩ ያገኘውን ወታደርም ካገኘ ግለሰቦችንም ካገኘ ማህበረሰብ ካገኘ ፋብሪካ ካገኘ የግል መኖሪያ ቤቶችንም ቢያገኝ ያገኘው ሁሉ እያወደመ ቲፒኤልኤፍን እየተዋጋው ነው እያለን ነው። ይሄንን እንግዲህ የገዛ ማህበረሰብ የአዲስ አበባ ማህበረሰብ በምን መልኩ እንደሆነ ዝም ብሎ እየተመለከተው ነበር ለብዙ ጊዜ የከረመው። በአሁኑ ሰዓት ግን በዚህኛው ሳምንት ግን አዲስ አበባ ድረስ ጦርነቱን ፒፒ ፓርቲ ይዞ ተገኝቷል ማለት ነው። እንግዲህ ውድ ተመልካቾቼ 890ን በየሳምንቱ ለምትከታተሉ በአሁኑ ሰዓት የኢትዮጵያ ጦርነት አዲስ አበባ ውስጥ መግባቱ በጣም ግልጽ ሲሆን በጠንካራ ክንድ ያለው ፒፒ ፓርቲ ስለሆነ ዜጎቻችን ያለምንም መረጃ ባሉበት የሚታሰሩበት የሚገደሉበት ጊዜ ሆኗል። በተለይ የቲዲኤፍ እና የቲፒኤልኤፍ ደጋፊዎች ናቸው የተባሉ የኦኤልኤ ደጋፊዎች ናቸው የተባሉ ያለምንም ምክንያት
ያለምንም ምክንያት እየታሰሩ ነው እየተገደሉም ነው በአሁኑ ሰዓት የኢትዮጵያ መንግስት ኮንሰንትሬሽን ካምፕ አዘጋጅቶ ያገኘውን ሰው ሁሉ ያፈሰ ወደ እስር ቤት የሚመስል የህዝብ እስር ቤት ፈጥሯል የህዝብ እስር ቤት ፈጥሯል ይሄ በጣም የተሳሳተ በኢትዮጵያዊነታችን ለአንድ ደቂቃም ብትሆን ልንስማማበት የማንችልበት የማንችለው ፖለቲካዊ አካሄድና አስተሳሰብ ስለሆነ 890 የኢትዮጵያን ማህበረሰብ አፍሶ በጅምላ እስር ቤት ውስጥ የማስገባት ፖለቲካዊ ሂደቶችን የጀመረው ፒፒ ፓርቲን አግባብ አይደለም ትክክል አይደለም በጣም የኢትዮጵያን ማህበረሰብ የሚያራርቅ የሚያስተዛዝብና ለበለጠ ስህተት የሚዳርገን ስለሆነ የምትፈልጋትና የምትወዳት ኢትዮጵያ ካለች ከዚህ አሰራር በጣም ፈጥነ እንድትወጣ በጣም ፈጥነ እንድትወጣ የኢትዮጵያን መንግስት ታሳስባለች 890 የኢትዮጵያ መንግስት ማለት የኢትዮጵያ መንግስት ስትል የፒፒ ፓርቲ ዋና ሊቀመንበር የሆኑት ዶክተር አብይና የሳቸው አማካሪ ነን ብለው በኢትዮጵያ ማህበረሰብ ውስጥ የሚኒስትር ደረጃ ይዘው በአገር ውስጥ የሚኖሩ ግለሰቦችንና የህዝብ ተወካዮች ነን ብለው ደግሞ በአራት ኪሎ የሚሰበሰቡብን ሰዎችን ይጨምራል ማለት ነው ይጨምራል ከዚያ ካይደኛ ምንም እንኳን ኢትዮጵያዊነታችንን የምንወድ ቢሆንም በሁለተኛው ዓለም ጦርነት ጊዜ የታየ በጣም የሰው ልጅ አስተሳሰቡ በዘቀጠበት ወቅት ዘረኛ በሆነበት ጊዜ ግለሰቦችን በማንነታቸው በፖለቲካ አስተሳሰባቸው ወይንም መንግስትን ስለሚጠሉ ኦር በማህበረሰብ ውስጥ ባላቸው ተጽዕኖ ወይንም በሃይማኖታቸው ምክንያት ብዙ ማህበረሰብ አባሎችን ሰብስቦ እስር ቤት ውስጥ ማስገባት ያረጀ ያፈጀ ፖለቲካ ስለሆነ ኢትዮጵያኖች ባላችሁበት ከዚህ እንድትርቁ 890 ታሳስባለች ለፒፒ ፓርቲ በአዲስ አበባ ማህበረሰብ ላይ ያወጀው ጊዜያዊ አዋጅ ጦርነት ምንም የሚከላከለው ወይንም ሊመልስ የሚችለው ምንም አይነት ኃይል የለም የቲዲኤፍ እና የቲፒኤልኤፍ ሰራዊት ሰንዳፋ ሲደርስ እንደሚያበቃ እርግጠኛ በመሆን ወይንም ደግሞ የቲዲኤፍ እና ቲፒኤልኤፍ ኦሌ ሰራዊቶች ሰንዳፋ ላይ እና ስሉልታ ላይ ሲደርሱ እንደሚያበቃ ነግራቸዋለሁ ውድ ወገኖቼ በዚህ የኋላ ቀር አስተሳሰብ በዚህ ጭካናዊ አስተሳሰብ በደረሰባችሁ እንግልት እና ስቃይ የቤተሰብ መበታተን 890 በጣም ያዘነች ግን ለትንሽ ጊዜ የሚሆን እና የሚቀጥል ነገር ስለሆነ ባላችሁበት ሆናችሁ በትግስት እንድታሳልፉ በጥንካሬ እንድታሳልፉት 890 ትመክራችኋለች እንግዲህ ፒፒ ፓርቲ የሚገዛው ፖለቲካ የአማራው ልዩ ኃይል የሚገዛው ፖለቲካ ሆኖ ነው 890 የታዘበችው የአማራው ልዩ ኃይልንና የፒፒ ፓርቲን ልዩነት ማወቅ አልተቻለም ሁሉም ለራስቴ ባይ ነው ፒፒ ፓርቲ ለስልጣኑ የሚፈጨረጨርበት ሳይሆን የሚፈራገጥበት ጊዜ ነው መፈራገጥ ውስጥ ነው ያለው ፒፒ ፓርቲ የአማራ ልዩ ኃይልም በየትኛው ቦታ ያለው ክልል ውስጥ የገባው የቲዲኤፍ እና የቲፒኤልኤፍ ሰራዊትን ሊያስወጣ አልቻለም እንደውም ቲዲኤፍ እና ቲፒኤልኤፍ በኮምቦልቻና በደሴ ማህበረሰብ ላይ እንዲሁም በወልዲያ ውስጥ ያሳዩት ማህበረሰባዊና ህዝባዊ የሆነ አመለካከታቸው ይበልጥ ጎልቶ ወጥቶ ተመራጭነትን ያገኙበት ሳምንት ሆናለች ግን የፒፒ ፓርቲ ኢትዮጵያ ውስጥ በአዲስ አበባ ማህበረሰብ ላይ የሚያደርገው የእስር እንግልት የቤት ውስጥ ደረጃ ፍተሻ እንግዲህ በጣም ላስጨራሽ የሆነ ሲሆን ኢትዮጵያኖች ባላችሁበት
በዚህ በሚበዚህ በሚደርስ አሁን በሚሆነው እንግልት ላይ ማህበረሰባችሁ በሚጎዳበት ሰዓት ላይ ለበለጠ ስህተት እንዳንዳረግ በትዕግስትና በማስተዋል እንድታልፉት 890 ታሳስባል። የፒፒ ፓርቲ በአዲስ አበባው ማህበረሰብ ላይ በጊዜያዊ በልዩ በአስቸኳይ ጊዜያዊ አዋጅ ጦርነት ያወጀው እንዴት ምን እንደሚመስል የሚያሳይ ቪዲዮ 890 እጅ ውስጥ ገብቷል። ይህን ቪዲዮ ተከታትላችሁ ተመለሱ። አንድ ነገር ልንገራችሁ፣ የደሴስ በጣም ጥሩ ሰው ጥሩ ህዝብ ነው። በአማራነቱ አይደራደርም። ትንሽ የዋህነት ቢጤ ስላለበት ያን ትንሽ ነገሮች እንዲበላሹ ግን አልገውና፣ ከዛ በተረፈ ግና 40% የትግራይ ህዝብ ነው ያለው። እዛው ላይ የእኛ ሆቴሉ ያስመጡብን ጠቁመው የራሳቸው ትግራይ ተወላጆች ናቸው። ጎንደር ላይ ከዚህ በኋላ ክቡር ከንቲባችን ተናግረውታል፣ የትግራይ ተወላጅ እንዲያውም ችግር ካለባቸው ሳይሆን ሁሉም ወጥተው የሆነ ቦታ ላይ መቀመጥ አለባቸው። ተመልካቾቼ ይሄን ቪዲዮ እንግዲህ ሙሉን እንኳን ማየት እንዴት እንደሚያስጠላ ከቃላቶቹ ወራዳነት፣ ከፖለቲካ አለመብሰልነት እና የፒፒ ፓርቲ ደጋፊዎች፣ የአማራ ልዩ ኃይል ወታደሮች የሆኑ ሰዎች ናቸው እዚህ ቪዲዮ ላይ ተገኝተው። ምንም ሊካድ የማይችል የኢትዮጵያ መንግስት ሊክደው የማይችል ዘረኝነት ውስጥ የገባ መንግስት መሆኑን የሚያመለክት ቪዲዮ ነው። ሌላ ምንም አያስፈልጋችሁም። በዚህም መሰረት የአዲስ አበባ ማህበረሰብ ላይ የእስር እንግልት፣ እንዲሁም ደግሞ በማይታወቅ ምክንያትና በማይታወቅ ሰው በማንኛውም ሰዓት የሚደረጉ ርሸናዎች፣ ግድያዎች ሁሉ ያሉባት ከተማ ያደረጋት እንግዲህ እንደዚህ አይነት አስተሳሰብ በፒፒ ፓርቲ ውስጥ ስለበዛ ነው። ውድ ተመልካቾቼ ይህ በእንዲህ እንዳለ በአሁኑ ሰዓት የኢትዮጵያ መንግስትና ቲዲኤፍ ቲፒኤልኤፍ እንደውም ኦኤልኤ ሊያስታርቅ የሞከረ የኢንተርናሽናሉ ኮሚኒቲ በጣም ወደፊት ገፍቶ መጥተዋል። ከመጠን በላይ ወደፊት ገፍቶ መጥተዋል። እንግዲህ በኦሉሶጋን ኦባሳንጆ እና በጀፍሪ ፌልትማን መካከል የተደረጉ ከፍተኛ የሆነ ፖለቲካዊ እንቅስቃሴ የኢንተርናሽናሉ ማህበረሰብ አሳይተዋል። እንግዲህ ኦባሳንጆ የኢትዮጵያን መሪ ዶክተር አብይን ጠይቀዋል፣ አነጋግረዋል። እንደዚሁም የአማራ ክልልን አነጋግረዋል፣ የኦሮሞን ክልል አነጋግረዋል። እንደዚሁም ቲዲኤፍ እና ቲፒኤልኤፍን እንዲሁም ኦኤልኤን አነጋግረው ወጥተዋል። ምንም እንኳን የማስታረቅ ሂደቱ ላይ ሳይሆን ኢንፎርሜሽን የመሰብሰብ ሂደት ላይ ነበር የነበሩት። ባሳዩት እንቅስቃሴ ኦባሳንጆ የነበሩት የኢንፎርሜሽን ስብሰባ ነው። ምንድን ነው የምትፈልጉት እናንተ? ይሄ የአማራ ክልል ምንድን ነው የሚፈልገው? ይሄኛው የኦሮሚያ ክልልስ ምንድን ነው የሚፈልገው? ብለው ገና ወሬ ለመሰብሰብ የመጡ ነው የሚመስሉት። የኢትዮጵያ መንግስት ገና ኢንፎርሜሽን እስከሚጀመር ድረስ አዲስ አበባ በቲዲኤፍ እና በቲፒኤልኤፍ ቁጥጥር ስር የኢንተርናሽናል ኮሚኒቲው ገና ኢንፎርሜሽን እስከሚሰበሰብ ድረስ የቲዲኤፍ እና የቲፒኤልኤፍ ኃይል አዲስ አበባን እንደሚቆጣጠራት የሚያሳይ መረጃ ላይ ያለን እስካሁን ድረስ። ኦባሳንጆ ምንም የማስታረቅ ጉዳይ ላይ አልገቡም። ግን ባይገቡም ደግሞ 890 የኢትዮጵያን ጦርነት ለማስቆም መጣር ለሚፈልጉ የኢትዮጵያ ወዳጆች በሙሉ በምን መልኩ ማቆም እንደምንችልና ከዚህ ጦርነት ሰላማዊ ህይወታችን እንደምንጀምር የራሷ የሆነ አመለካከት አላት። በዚህም አመለካከት መሰረት በአሁኑ ሰዓት
ያለውን ጦርነት እንግዲህ ለማስታረቅና ለመደራደር ለማንኛውም ኃይል ከባድ የሆነ በት ወቅት መሆኑን ማወቅ አለብን። ለምን በጣም ከፍተኛ የሆነ የኃይል ሚዛን ወደ ቲዲኤፍ እና ቲፒኤልኤፍ ስለሆነ ይሄንን ጦርነት በድርድር እናስቆማለን ብሎ ማሰብ እንኳን የሚቻልበት አይደለም። ምናልባት ጄፍሪ ፌልትማን እና ኦባሳንጆ ሌላ አስተሳሰብ ከሌላቸው በስተቀረ ሌላ የተሻለ አስተሳሰብ ከሌላቸው በስተቀረ ከክልል ኃይሎች ጋር ተነጋግረው ግን ከዶክተር አብይ ጋር ሳይስማሙ ወይንም መቀጠል የሚፈልጉት ከዶክተር አብይ ጋር ሳይሆን ከክልል መንግስቶች ጋር ወይንም ከክልል አስተዳደሮች ጋር እንበለው። አሁን መንግስት ነው የሚለው ወደ ሌላ ነገር ሊከተን የሚችል ቃል ስለሆነ ማለት ነው። ስለዚህ የጄፍሪ ፌልትማን እና የኦቦሳንጆ ዋናው ጥረት የሚመስለው ከአማራው ልዩ ኃይል ከኦሮሚያ ልዩ ኃይል ወይም ከኦሮሚያው አስተዳደር ከትግራይ አስተዳደር እና ከአማራው አስተዳደር ጋር ነው መነጋገር የፈለጉት የሚመስለው እንጂ ከፒፒፒ ፓርቲ ጋር አይደለም። ቢካዝ ፒፒ ፓርቲ ዋጋ እንደሌለው ኃይል እንደሌለው እንደተሸነፈ በወሳኝነት እንደተሸነፈ ተገንዝበዋል። ስለዚህ የኢትዮጵያ ማህበረሰቦች የቲዲኤፍ እና የቲፒኤልኤፍን ቶሎ መምጣት ማሰብ ነው የሚሻለን። የቲዲኤፍ እና የቲፒኤልኤፍን ቶሎ መምጣት ማሰብ ነው የሚሻለን። እንግዲህ 890 ባለፈውም እንግዲህ 890 ባለፈውም ሳምንት አበክራ የተናገረችው የኢትዮጵያ ህዝቦች ከቲዲኤፍ እና ከቲፒኤልኤፍ ኃይል ጋር ከኦኤልኤ ኃይሎች ጋር አብረው ቢሰሩ ይህንን ጦርነት በሰላማዊ በሆነ መንገድ ማቆም እንችላለን ነበር። ሁላችንም እንግዲህ ባለንበት የኢትዮጵያ ፖለቲካ አሁንም በ21ኛውም ሴንቸሪ ሁላችንም በጥይት እንዲወሰን አድርገነዋል፣ በአፈሙዝ እንዲወሰን አድርገነዋል። ሁላችንም ሳናስበው በለው በለው በሚለው ፖለቲካ ውስጥ ቲዲኤፍ በማጥፋት ፖለቲካ ውስጥ የትግራይ ህዝብ ላይ መዝመት እስከ ጀመርን ድረስ የቀጠለው ፖለቲካ በአፍተሙዝ እንዲወሰን ነው የወሰነው ማለት ነው። ስለዚህ በአሁኑ ሰዓትም የኢትዮጵያ ፖለቲካ በአፈሙዝ እየተወሰነ ነው ያለው። ይህንን በማወራበት ሰዓት የፒፒ ፓርቲ ደጋፊዎች እንግዲህ እየተፍጨረጨሩ ነው። አሁንም መፈራገጥ የሚባል ደረጃ ላይ ነው ያሉት። አዲስ አበባ ብቻ ናት የቀረቻቸው፣ አዲስ አበባ ነበረች የቀረቻቸው። እሷም ጦርነት ታወጀባት። ጦርነት ታወጀ የአዲስ አበባ ማህበረሰብ ላይ ግን ቢሆንም ማለት ነው ፒፒ ፓርቲ የቀሯት ደጋፊዎች በየአደባባዩ እየወጡ የቲፒኤልኤፍ እና ቲዲኤፍን እንደውም የኦኤልኤን ጥረት ለመቃወም ይሞክራሉ። በእውነቱ ግን የኢትዮጵያ ፖለቲካ በእውነቱ በሰላማዊ ሰልፍ የሚፈረጅ ወይም በሰላማዊ ሰልፍ የሚያቆም የሚቀዘቅዝ አይደለም። ስለዚህ ማንኛውም ኢትዮጵያ በአሁኑ ሰዓት ጥይት የማይተኩስ ከሆነ በሰላማዊ መንገድ ብቻ እንዲጠናቀቅ የሚደረገው ጥረት ውስጥ ነው መግባት ያለበት እንጂ በለው በለው የሚለው ገላለው ግደለኝ የሚለው ተኩስብኝ የሚለው ጋር መድረስ ወይንም የጦር ሜዳ ጋር መሄድ የለበትም። ጦር ሜዳ ላይ የሄዱ ማንኛውም ኃይሎች የኢትዮጵያን የፖለቲካ ውሳኔ ለመወሰን ነው የሄዱት። ለምን የኢትዮጵያ ፖለቲካ ውሳኔ እጅ በማውጣት ሳይሆን ጥይት ተኩሶ ሌላውን ሰው በመግደል እንዲጠናቀቅ እንዲወሰን ተደርጓል አድርገናል። እኛ ወደንም ጠላንም ሁላችንም ባለንበት ሀገር በኢትዮጵያ ውስጥ ሆነን ከኢትዮጵያ ውጪ እንደዛ እንዲወሰን ፈልገናል፣ አድርገናል፣ አይተናል። ስለዚህ ፈልገናል ማለት ነው። ምንም
አልፈለግንም እኛ የለንበትም ማለት የምንችለው ነገር አይደለም። ማንኛውም ኢትዮጵያዊ ነኝ ባይ ለኢትዮጵያ የሚቆረቆር ማህበረሰብ ሁሉ ይህንን ጦርነት አፉን አውጥቶ ኖ ኖ ኖ እንታረቅ ካላልክ በስተቀር ቆመ በለው በለው እያልክ ብር እየላክ ለጦርነት ለማዋጋት ታንክ ለመግዣ ብር እየላክ ከከረብክ ጦርነቱን ፈቅዳል ማለት ነው። ስለዚህ ሁላችንንም በአይን በጉልበት ጥይት ይዘን ጦር ሜዳ ውስጥ ያልገባን ማህበረሰቦች ማድረግ ያለብን የምንችለውን ያህል ማንኛውንም ኃይል ለምነን ተማጽነንም ቢሆን ይህን ጦርነት ማቆም ወደሚቻልበት መሄድ ነው ያለብን። ግን ወደ ጦር ሜዳው ለሄዱ ሰዎች ሁሉ ወደ ጦር ሜዳው ለመሄድ ያሰቡ ሰዎች ሁሉ እንግዲህ በጥይት በአፈሙዝ እንዲወሰን ፈልገዋል ማለት ይሆናል ማለት ነው። 890 የምትፈልገው ሰላማዊ በሆነ መንገድ በድርድር የኢትዮጵያ ሁኔታ ካልተቋጨ በስተቀር የፖለቲካ ውሳኔያችን በአፈሙዝ እየተወሰነ ነው። አሁንም ቲዲኤፍ እና ቲፒኤልኤፍም በሰንዳፋ አቋርጠው በእንጦጦ አቋርጠው 4 ኪሎ ከገቡም በኋላ ቢሆን በአፈሙዝ የሚወሰን ፖለቲካ ነው የምናራምደው። ሌላ የተሻለ የመሆን እድሉ በጣም የሞተ ነው። በዛም ፖለቲካ ላይ ልክ ከዚህ በፊት ኤርትራ እንደተገነጠለችው የኢትዮጵያ ሕዝብ እና ማህበረሰብ ምንም አቅም ሳይኖረው ምንም የፖለቲካዊ አስተዋጽኦ ሳይኖረው ቲዲኤፍ እና ቲፒኤልኤፍ እንደገና የኢትዮጵያን ፖለቲካ የሚወስኑ ኃይሎች አድርገዋቸዋል። እስከ ዛሬ ድረስ እንግዲህ መነጋገር፣ መታረቅ፣ አብሮ መወሰን የነበረብን የምንወዳትን አንድ አገራችንን ኢትዮጵያን ድንበሮቿን ሳትቆርስ ዜጎቿን ሁሉ አቅፋ እንድትቀጥል ማድረግ ለማስቻል ነበረ። ከአሁን በኋላ ግን ቲዲኤፍ እና ቲፒኤልኤፍ ኦይልን ጨምረው ሌሎች የኢትዮጵያን ነፃ አውጪ ድርጅቶችን ጨምረው ወደ አዲስ አበባ እየገቡ ስለሆነ የኢትዮጵያ ማህበረሰብ ከአሁን በኋላ የሚወሰንል ውሳኔ ኢትዮጵያን የሚያስቀጥል ሳይሆን ኢትዮጵያን የሚቀንስ ውሳኔ ነው የሚሆነው። በቅርቡ ሰዓት በሚቀጥሉት ሳምንታት እስከ የሚቀጥሉት 3 ሳምንታት ወይም ሜቢ ካንዶር ባልበለጠ ጊዜ ደግሞ በአሁኑ ሰዓት የዲፕሎማቱ ማህበረሰብ እየወጣ ስለሆነ የኢትዮጵያም የፒፒ ፓርቲ አባላትም እንደሚወጡ የሚያስታውቅ ሂደት ላይ ይገኛሉ ማለት ነው። ስለዚህ ውድ የሆኑ የኢትዮጵያ ዜጎች በለው በቲፒኤልኤፍ ላይ ያለው ጥላቻቸው በትግራይ ሕዝብ ላይ እስከሚሆን ድረስ ፖለቲካውን ያሯሯጡት ግለሰቦች ዘረኞች ሁሉ የሚጠብቃቸው እስር ቤት ወይም የቲዲኤፍ እና የቲፒኤልኤፍ ጥይት ነው የሚጠብቃቸው። ስለዚህ እነሱም ከሁለት ሳምንት በኋላ አዲስ አበባን እንደሚለቁ የታወቀ ነው። መረጃዎች ያመለክታሉ። ለምን እርግጠኛ በጣም እርግጠኛ ሆነን የምናወራው ነገር ምንም የለም በዓለም ላይ። ስለዚህ መረጃዎች ያመለክታሉ። መረጃዎች ያመለክታሉ ማለት ነው። ውድ የኢትዮጵያ ማህበረሰቦች እንግዲህ የኢንተርናሽናል ኮሚኒቲው በጣም ከፍተኛ ርብርቦችን አድርጓል በኢትዮጵያ ጉዳይ ላይ። ግን የኢትዮጵያ ማህበረሰቦች የተባሰ የተካረረ ልዩነት ውስጥ እየገባን ነው ነው የተባሰ እየተካረረ የሄንበት ጉዳይ ነው የሚሆነው። ቲዲኤፍ እና ቲፒኤልኤፍ ወደ አዲስ አበባ በቀረቡ ቁጥር ደግሞ የበለጠ የዜጎች እልቂት
የንብረት ውድመት የኢኮኖሚ ውድቀት ድቀት እንደሚያጋጥመን እንደሚመጣብን የታወቀ ነው። የአዲስ አበባ ማህበረሰብ ለስድስት ወር ታስሯል። አሁን በስድስት ወር እስር ውስጥ ነው ያለው። ግን ስድስት ወር ድረስ የሚቆይ ምንም ነገር የለም ኢትዮጵያ ውስጥ። አሁን ኢትዮጵያ ውስጥ አንድ ወር የሚቆይም ነገር ምንም የለም። የኢትዮጵያ ፒፒ ፓርቲ ብቻ ናት የቀረችው። ፒፒ ፓርቲን ከአዲስ አበባ ማስወጣት ነው የሚቀረው የቀራቸው ነገር። ስለዚህ ባላችሁበት፣ ሁላችሁም ባላችሁበት በተቻላችሁ መጠን ህይወታችሁን ለማዳን በዚህ ጊዜ ህይወታችሁን ለማዳን የምትችሉትን ነገር ሁሉ አድርጉ። ለምን ለትንሽ ጊዜ ብላችሁ መሰዋት ህይወታችሁ እንዲያልፍ ቤተሰባችሁን ጥላችሁ ከምትወዱት ቤተሰብ ለመለየት ወይንም ለኢትዮጵያ ህዝብ የማይጠቅም ለኢትዮጵያ ህዝብ ሊተርፍ የማይችል ትግል ውስጥ መግባት ምንም ጥቅም የለውም። ምንም ጥቅም የለውም። ሁሉም ነገር አልቋል ማለት ነው። ሁሉም ነገር አልቋል። ለአብዛኛው የፒፒ ደጋፊዎች የሚዋጥ ነገር አይደለም፣ ሊዋጥላቸው የሚችል ነገር አይደለም። ቢሆንም ግን አፍጦ የመጣባቸው ሀቅ ሆኗል። አፍጦ የመጣባቸው ሀቅ ሆኗል። እና በየአገሩ እንደምትመለከቱት የትኛውም ሰላማዊ ሰልፍ የቲዲኤፍ እና የቲፒኤልኤፍን እንዲሁም የኦሌን ትግል ያቆመ ያለሳለሰ ወይንም ተጽዕኖ ያደረገ ምንም አይነት ሰላማዊ ሰልፍ የለም። እንግዲህ የኢትዮጵያ ወዳጆች የፒፒፒ ፓርቲ ደጋፊዎች ሆነው የኢትዮጵያ ወዳጆች ግን የፒፒ ፓርቲ ደጋፊዎች በየሀገሩ ያሉት ከአላማጣ ጀምሮ ከወልዲያን ጨምሮ ኮምቦልቻን ጨምሮ ደሴን ጨምሮ እየመጣ ማለት ነው፣ ወደ ታች እየመጣ ሁል ጊዜ ሰላማዊ ሰልፍ አድርጓል። የፒፒ ደጋፊዎች በኢትዮጵያ ውስጥ መንግስትን መቃወም ወይንም መንግስትን የሚቃወሙ ኃይሎች ምንም አይነት እንቅስቃሴ ቢያደርጉ የሚጠብቃቸው እስር፣ ግድያ፣ የኢኮኖሚ ከስራ መባረር። ቢዝነስ ካለበት የአሁኑ መንግስትማ ቢዝነስን ሁሉ ያስቆምባል። የድሮ እኮ የመንግስት ስራን ያባሩ ይሆናል እንጂ የግለሰብን ቢዝነስ ላይ ካለ አይነኩም፣ ማንም ነክቶ አይቻላቅም። ግን የአሁኑ ቢዝነስን ሁሉ እንድትዘጋ የሚያደርግ መንግስት ነው ያለው። እና ሰላማዊ ሰልፉ ምንም ማለት አይደለም፣ ፖለቲካዊ ትርጉም የለውም፣ ዝም ብሎ ነው። ለምን የእነሱ ተጻራሪ ደግሞ ቁጭ ብሎ ተመልካች ነው፣ አይታይም። ቪዲዮ ላይ አናየው ወይም ደግሞ በግልጽ ወጥቶ ሲከራከር አናየም። ስለዚህ ሰላማዊ ሰልፎቹ ምንም ለውጥ ያላመጡበት ምክንያት ፒፒ ፓርቲ ደጋፊዎቹ በሙሉ ተቃዋሚዎቹ በሙሉ ምንም ነገር ማለት ስላልፈለጉ ነው። ያሉት ደጋፊዎች ብዙ አይደሉም። በሚዲያ ላይ ስለሚታዩና በየሀገሩ ስለሚታዩ ነው እንጂ በሚዲያ ላይ ስለሚታዩ ነው እንጂ በየሀገሩ ስላሉ ነው እንጂ ብዛት የላቸው። የፒፒ ፓርቲ ተቃዋሚዎች፣ የቲዲኤፍ እና የቲፒኤልኤፍ ደጋፊዎች፣ የኦኤልኤ ደጋፊዎች እንደዚሁ በየከተማው በየሀገሩ አሉ። ግን ሚዲያ ላይ አናያቸው። የብዛቱ ጉዳይ ደግሞ ሲመለከት አሸናፊዎቹ እስካሁን ድረስ አሸናፊዎች ቲዲኤፍ፣ ቲፒኤልኤፍ እና ኦኤልኤ ናቸው። የተረጋገጠ ታሪክ የተረጋገጠ እውነት ነው። የኢትዮጵያ መንግስት ተፍጨረጨረ ተፈራገጠ እንጂ ያመጣው ምንም አይነት ድል የለም። በተለይ ወሳኝ የሆነ ድል ምንም አላመጣም። ስለዚህ ብዛቱም የኢትዮጵያ መንግስት የፒፒ ፓርቲ ብዛቱ ደጋፊዎች ብዛት የፒፒ ፓርቲ ደጋፊዎች ብዛት በጣም ትንሽ ነው ብዬ ነው ማስበው። ለምን ከውጤቶቹ አንጻር መሬት ላይ ካለው ፖለቲካ አንጻር እና ከቲዲኤፍ ቲፒኤልኤፍ እና ኦኤልኤ ግስገሳ አንጻር ስመለከተው እነዚህ ብዙ ከፍተኛ ኃይሎች አይደሉም ማለት ነው። ባይ ዘ ወይ እነዚህም ኃይሎች ደግሞ በመከላከያ ውስጥ
ይንጸባረቃሉ። መከላከያ ውስጥም በቆራጥነት የሚዋጋ ስለሌለ ጭምር ነው ቲዲኤፍ ቲፒኤልኤፍ እና ኦኤልኤ በያሉበት የድል ዜና እያስተጋቡ የሚገኙት ማለት ነው። ባይ ዘ ወይ የሆነ ቪዲዮ አግኝቼ ነበረ። የኢትዮጵያ መከላከያ እንዴት እየተዋጋ እንደሆነ መጀመሪያ ቪዲዮውን እዩትና ከቪዲዮ በኋላ ነግራችኋለሁ ለማለት የፈለኩትን ፖይንት። ተመልካቾቼ እንግዲህ እዚህ ቪዲዮ ላይ እዚህ የምታዩት ቪዲዮ ላይ ያሉት የመከላከያ ኃይሎች ናቸው። እንግዲህ ከተማ ውስጥ ነው ያሉት፣ የመኖሪያ አካባቢ ላይ ነው ያሉት። ተመልከቷቸው። ምን ያህል ዲስኦርጋናይዝ የሆነ መከላከያ እንደሆነ እነዚህ በሙሉ በአሁኑ ሰዓት እዚህ ጋር የሰው ቤት ፊት ለፊት ላይ መድፍ የሚተኩሱ ጀግኖች ናቸው። ተመልከቷቸው። እንግዲህ መድፍ ማለት ድምፁ ቫይብሬሽን እነዚህ ቤቶች ራሱ ሊያፈርሳቸው ይችል ነበረ። እንደው ካለው ስፔስ አንጻር ትንሽ ርቀው ስለሆነ ነው። ግን ምን አለበት ከቤቶቹ ባሮ እንኳን ቢወጡ። ሊትራሊ ይሄ መድፍ መሆን የነበረበት ተራራው ላይ ሆኖ ነበረ መሆን ያለባቸው። ቢሆንም ግን አሮኖ ስመለከተው በጣም ዲስኦርጋናይዝድ የሆነ የተፍረከረከ ጦርነት እያካሄዱ መሆኑን የሚያመለክት ሆኖ ነው ያገኙት። እንግዲህ 890 ደግሞ በእውነቱ በዓለም አቀፉ ማህበረሰብ የተደረገውን ጥረት ሳታደንቅ አታልፍም። እና ኦባሳንጆ ምን ብለው እንደነበረ ትንሽ በአጠቃላይ በሁሉንም ሰው ሙሉ ሳይሆን እንደው ጫፍ ጫፉን ብቻ ለዩናይትድ ኔሽን ሪፖርት ሲያቀርቡ ያለው አዳምጡ። ትንሽ አለፍ አለፍ እያልኩኝ አሳያችኋለሁ ዝም ብለው ምን እንዳሉ። ያለምንም ምክንያት በቀጥታ ወደ ንግግር መምጣት አለብን ነው የሚሉት። ኦባሳንጆ እንግዲህ የድሮው የናይጄሪያ ፕሬዚደንት የነበሩ የአፍሪካ የፖለቲካ አንጋፋ ናቸው። ሁሉንም የኢትዮጵያ ኃይሎችን አነጋግረው ነው የመጡት። ግን ጊዜ የለንም እልቂት ሳይመጣ ውድመት ሳይመጣ ዓለም አቀፋዊ ውርደት ሳይመጣብን በፊት ቶሎ ብለን በተቻለን መጠን ወደ ይሄ ጦርነት አስቁመን ወደ ንግግር መሄድ አለብን ብለው ነው ሪፖርት ያቀረቡት። እንግዲህ በአሁኑ ሰዓት በዚህ ሳምንት የነበራችሁ ኢትዮጵያ ይህንን ትመስል ነበረ። በአጠቃላይ ፒፒ ፓርቲን ከአዲስ አበባ ማስወጣት ብቻ የቀረው የጦርነት ትግል ላይ ነው ያለ ነው። በሚቀጥለው ሳምንት እንግዲህ የቲዲኤፍ ቲፒኤልኤፍ እና ኦኤልኤ ፓርቲ አዲስ አበባ ውስጥ ሊገባ የሚችልበት ወይም በሚቀጥሉት ሳምንታት የሚገቡበት ሊሆን የሚችል ነው። አሁንም በተቻለኝ መጠን ይሄንን የኢትዮጵያ ጦርነት በየቀኑ ተከታትዬ ሳምንታዊ የሆነውን ማጠቃለያ ለእናንተው አካፍላለሁ ማለት ነው።
አካፍላለሁ ማለት ነው። እንግዲህ ይህ 890 ነው። እኔ ተዋበ ሰለሞን ነኝ። በየሳምንቱ ማቀርብላችሁ የኢትዮጵያ ጦርነት ይህን ይመስል ነበረ። ተመልካቾቼ በሆነ አጋጣሚ 890 ካገኛችኋት ለኢትዮጵያዊነት ወደፊትም በጣም በሰፊው ልትታገል የተዘጋጀች ሚዲያ ስለሆነች ሰብስክራይብ በማድረግ ትግሏን ልታፋፍሙ እንድምትችሉ ታሳስባለች። እንግዲህ ለዛሬው ሳምንት እኔ ያለኝ በያላችሁበት ደስታ ሰላምና የቤተሰብ ፍቅር ከእናንተ ጋር ይሁን እያልኩኝ እንደያችኋለሁ።